ሄሎ ሃይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቺክን ዊንግስ ፍራይ ነው። በጣም አሪፍ ምርጥ ስራ ነው፣ ትወዱታላችሁ። ምን ምን እንዳለኝ እዚህ ጋ ያሉ ነገሮች አሉ እገልጻለሁ። እዚህ ጋ ቺክን ዊንግስ አለኝ፣ በደንብ አጥቤዋለሁ፣ ንጹህ። እዚህ ጋ ደግሞ አንድ ኩባያ የበቆሎ ዱቄት አለኝ። እዚህ ጋ አንድ የሻይ ማንኪያ በርበሬ ዱቄት አለኝ። አንድ የሻይ ማንኪያ ብላክ ፔፐር አለኝ። አንድ የሻይ ማንኪያ ጨው አለኝ። አንድ የሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ደግሞ የነጭ ሽንኩርት ፓውደሩ ማለት ዱቄቱ አለኝ። እነዚህ ናቸው። አሁን ወደ አሰራሩ እንሄዳለን። እሺ፣ ይኸውላችሁ ስለ ዶሮ ነው የምነግራችሁ። ይሄን ምን ታደርጋላችሁ? በደንብ ካጠባችሁ በኋላ ወይም በቲሹ በኪችን ቲሹ ማድረቅ አለባችሁ፣ ወይም ደግሞ በፎጣ ማድረቅ አለባችሁ። እሱን ልነግራችሁ ነው። በደንብ ካልደረቀ እንትኑ በደንብ አያያዝልን ማለት ነው። ስለዚህ በደንብ አድርቁት። ቀጣዩን ስራ አብረን እናያለን። እሺ ይሁንላችሁ። እዚህ ጋር የምታዩት ዱቄት የበቆሎ ዱቄት ነው። ሌላም ዱቄት መጠቀም ትችላላችሁ። የበቆሎ ዱቄት ግን በጣም የደቀቀና አሪፍ ነው ለዚህ ለፍራይ ነገር። ስለዚህ ነው የምትጠቀሙት። የበቆሎ ቢሆን ይመረጣል። ሌላም መጠቀም ትችላላችሁ፣ ሌላ ዱቄት። አሁን ምን እናደርጋለን? የነበሩን ዱቄት ውስጥ እንደባለቃለን። በደንብ ሚክስ እናደርጋለን ማለት ነው። ያሉኝን ቅመሞች እዚህ ውስጥ እንደባለቃለን። ከዛ በደንብ እንደባለቃለን። ቀጣዩን አብረን እናያለን። እሺ ሁላችሁ ዱቄታችሁን ውስጥ ደበላልቀናታችኋል። አሁን ምንድን ነው የማደርገው? አለብሰዋለሁ። እንዲያደርግን እናለብሰውና ከዛ ለብቻው እናስቀምጣለን ማለት ነው። ሁሉንም በደንብ አድርገን እናለብሳለን። እሺ ይኸውላችሁ፣ ዘይታችሁን ታግላላችሁ። ከዛ በኋላ ዘይታችሁ በጣም መሞቅ የለበትም፣ በጣም መካከለኛ መሆን አለበት። ከዛ አምስት አምስት ፒስ ነው የማደርገው ማለት ስንት፣ 3 ሴንቲሜትር ይበቃዋል ዘይቱ። ይህን አምስት አምስት እናደርጋለን። ከዛ ለስድስት ደቂቃ ነው የሚፈጀው። ለስድስት ደቂቃ እየገለበጣችሁ ታበስላላችሁ። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ የወላችሁ እንደዚህ አምሮ ብራውን ሆኖ በጣም አሪፍ ነው። ለምንድን ነው እንዲሆን መሰላችሁ? እሳታችንን መካከለኛ ስላደረኩት። እሳታችሁ በጣም ከበዛ ይጠቁርባችኋል። ከዛ ይህንን እናወጣለን። ሌላውንም ስድስት ደቂቃ በስልና በጠረጴዛ ዙሪያ እንገናኛለን ማለት ነው። እሳታችሁን መካከለኛ አድርጉ፣ ዘይታችሁ በጣም አይጋል። ከዛ ቀጣዩን አብረን እናያለን ማለት ነው። ከዛ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ቺክን ዊንግሱ እንደዚህ ፍራይ ሆኖ በጣም አምሮ አሪፍ ሆኖ ይኸው ሰርቼዋለሁ። እናንተም ሰርታችሁ ተመገቡ፣ ሞክሩት። በጣም ቀላልና አሪፍ ነው። ሲምፕል ስራ ስላላችሁ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ስሩና ሞክሩት። ቻው።